ሰላም እንደናችሁ እንኳን ወደ ቻናላችን በሰላም መጣችሁ ሰሞኑን የተለቀቀው አይፎን 13 ስለሱ የምናወራ ይሆናል ይሄ ስልክ እንግዲህ በአራት አይነት ኮንፊግሬሽን የመጣው እሱም አይፎን 13 ሚኒ አይፎን 13 አይፎን 13 ፕሮ እና አይፎን 13 ፕሮ ማክስ ይባላል ዛሬ በደንብ አተኩረን የምናየው ስለ አይፎን 13 ፕሮ እና ስለ አይፎን 13 ፕሮ ማክስ ይሆናል አይፎን 13 ፕሮ ማክስ በአራት አይነት ቀለም ነው የመጣው እሱም ግራፋይት ወርቃማ ሲልቨር እና ውሃ ሰማያዊ ነው በስልኩ ፊት ለፊት ስላለው አዲስ ፊቸር እናወራ ፍሮንት ፌሲንግ ካሜራው ያለበት ናች ከዚህ በፊት ከነበረው 20% ያነሰ ነው ይህ ማለት ሰፋ ያለ ስክሪን እንዲኖረን ያደርጋል የዚህ አመት አይፎን ለየት የሚያደርገው ስክሪኑ ፕሮሞሽን የተባለ አዲስ ቴክኖሎጂን ይዟል በእርግጥ ይህ ፊቸር ከዚህ በፊት ከነበሩት አይፓድ ላይ እና ከሌሎች አንዳንድ አንድሮይድ ስልኮች ላይ የነበረ ፊቸር ቢሆንም አይፎን 13 ላይ እንደ አዲስ ይሄ ፊቸርን ያካተተ ነው ፕሮሞሽን ማለት ምን ማለት ነው ከዚህ በፊት የነበሩት ስልኮቻችን በብዛት 60 ሄርዝ ነው የነበሩት ፕሮሞሽን በሚሆንበት ጊዜ ግን 120 ሄርዝ ይሆንልናል ማለት ነው 60 ሄርዝ እና 120 ሄርዝ ምንድነው ለሚለው ጥያቄ ደግሞ 60 ሄርዝ ማለት የስልካችን ስክሪን በሰከንድ ውስጥ 60 ጊዜ ሪፍሬሽ ያደርጋል ማለት ነው ይህ ፊቸር ወደ 120 ከፍ በሚልበት ጊዜ ስልካችን በሰከንድ 120 ጊዜ ሪፍሬሽ ያደርገ ፒክቸሮችን እና ኢሜጆችን ቶልቶል ያመጣልናል ማለት ነው 120 በሚሆንበት ጊዜ ስሙዝ የሆነ ጥርት ያለ ኢሜጅ ይኖረናል ከዚህ በፊት ከነበረው ማለት ነው ግን 120 በሚሆንበት ጊዜ 120 በሰከንድ ሪፍሬሽ ያደርግ ባትሪ አይበላም ወይ ለሚባለው ጥያቄ አይፎን አዲስ ቴክኖሎጂ ለዚህ ማምጣቷል እሱም ከ10 ሄርዝ እስከ 120 ሄርዝ እንዳስፈላጊነቱ ከፍ ዝቅ ያደረገ ባትሪያችን እንዳይበላ ይቆጥብልናል ተሻሽሎ ስለመጣው ደግሞ ስለ አዲሱ ካሜራ ደግሞ እናውራ እንግዲህ አይፎን 13 ፕሮ እና ፕሮ ማክስ ከሆነ ባለ 3 ካሜራ ነው የሚሆነው ይህ ስልክ ማክሮ ፎቶግራፊ የሚባል አዲስ ፊቸር አምጥቷል ይህ ማለት ትንንሽና ጥቃቅን የሆኑ ነገሮችን ስልካችን አቅርበን ስናነሳ ምንም አይነት ብለርድ ወይም ፎቶአችን ሳይደበዝዝ እስከ 2.2 ሴንቲሜትር ድረስ ስልካችን አቅርበን ጥርት ያለ ፎቶ ማንሳት እንችላለን ሌላኛው ደግሞ ዙም ስናረክ ከርቀት ያለን ነገር 6 ጊዜ አቅርቦ ሊያሳየን ይችላል ማለት ነው በሌላ በኩል ደግሞ ናይት ሞዱ ከዚህ በፊት ከነበረው የበለጠ ተሻሽሎ መጥቷል እሱም ላይዳር ስካነርን በመጠቀም በምሽት ጊዜ ጥርት ጥርት ያሉና ቆንጆ ፎቶዎችን ማንሳት ይቻላል የአይፎን ካሜራ እንግዲህ ከሌሎች ስልኮች ትንሽ ለየት የሚያደርገውና በጣም የሚወደድበት አንዱ ነገሩ በቪዲዮ ቀረጻው ነው ከሌላው በተሻለ ቆንጆ ቪዲዮን ይቀርጻል እንግዲህ በዚህ አመትም ሲኒማቲክ ሞድ የተባለ አዲስ ፊቸር ይዞ መጥቷል ይህም ምንድነው ከዚህ በፊት ሆሊውድ ባለሙያዎች ፊልም በሚቀርጹበት ጊዜ የተለያዩ ቴክኒኮችን በመጠቀም የምንፈልገውን ሳብጀክት ብቻ በማስገባት ሌላውን ከጀርባ ያለውን ወይም የማይፈልገውን ብለር ማድረግ ይቻላል ይህ ቴክኒክ እንግዲህ በጣም ከባድ ከመሆኑ የተነሳ የተለያዩ ባለሙያዎች እየተጋገዙ የሚሰሩት ሙያ ነው ይህን ቴክኖሎጂ እንግዲህ ኤአይ እና ማሽን ለርኒንግ በመጠቀም አይፎን ላይ ሊያስገቡት ይችላል አይፎን 4K 60 ፍሬም ፐር ሰከንድ መቅረጽ ይችላል እና ደግሞ ሲኒማቲክ ሞድ የተባለ አዲስ ቴክኖሎጂን ይዞ መጥቷል እንግዲህ ይህን ሁሉ ለማካሄድና ለመስራት ፈጣን የሆነ ፕሮሰሲንግ ሲስተም ወይም ፕሮሰሲንግ ቺፕ ያስፈልገዋል በዚህም አመት አይፎን A15 የተባለ አዲስ ባዮኒክ ቺፕን ይዞ መጥቷል አፕል እንደሚለው ይህ ቺፕ ከሁሉም ስማርትፎኖች ፈጣን የተባለው ቺፕ እንደሆነ ይናገራል ይህ ቺፕ በጣም ኤፊሽንት ከመሆኑ የተነሳ ባትሪያችንን በጥሩ ሁኔታ ይቆጥብልናል የዚህ አመት አይፎን 13 ፕሮ ከዚህ በፊት ከነበረው አይፎን 12 ፕሮ ጋር ሲነጻጽር የ1.5 ሰዓት በላይ ባትሪ ይቆይልናል አይፎን 13 ፕሮ ማክሱ ደግሞ ከዚህ በፊት ከነበረው አይፎን 12 ፕሮ ማክሱ ጋር ሲነጻጽር 2.5 ሰዓት የተሻለ ይቆያል ስቶሬጅ ደግሞ ከ128GB ጀምሮ 256 512GB እና 1 ቴራባይት ድረስ የሚያዝ አቅም አለው ዋጋውም ከ999 ዶላር ጀምሮ እስከ ላይ ድረስ አለ የዛሬው ቪዲዮ ይህን ይመስል ነበረ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ ሰብስክራይብ አድርጉ ሰብስክራይብ ስታደርጉ አዳዲስ ቪዲዮ የምለቅበት ጊዜ አያመልጣችሁም ሌላ እንዳሳያችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ በሌላ ቪዲዮ እስከምንገናኝ ድረስ ቻው